ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ወደ ዓለም አቀፍ ጎራ አድርጊያችሁ በክሪስማስ ወቅት የሚለበሱ አልባሳቶቻቸውን እንዲሁም ደግሞ የተለያዩ ፕሮግራሞች ነበር ሳስቀኛችሁ ቆይታ ያደረኩት። ቀደም ሲልም እንግዲህ የተለያዩ ፕሮግራሞችን አስቀኝቻችሁ ነበር። አሁን ደግሞ ባሳለፍነው ወር ላይ እንግዲህ ብሪቲሽ ካውንስል ባዘጋጀው ኢትዮጵያውያንን ወክለው 5 የስራ ፈጣሪዎች ወደ ኬንያ አምርተው ነበር። እዛ የነበራቸው ቆይታ ምን ይመስላል እንዲሁም ደግሞ የሄዱበት አላማስ ምንድን ነው የሚለውን ቆይታ አድርጌያለሁ ከነሱ ጋር። አንደኛው ያው ፊልም ሜከር ነው፣ 4 ደግሞ ዲዛይነሮች ነበሩ። እኔ ከሶስቱ ጋር ቆይታ አድርጌያለሁ። 2 በተለያዩ ስራ አጋጣሚዎች አልተመቻቸውም። እኔ ከሶስቱ ጋር ቡና እየጠጣው ቆንጆ የበዓል ቆይታ አድርጌ ነበር። ወደ እነሱ ነው መመራችሁ። መልካም ጊዜ። ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ፣ እንኳን አደረሰን። እንግዲህ ቀደም ሲል እንዳስተዋወቅኳችሁ 3 እንግዶች ጋብዣለሁኝ። ዲዛይነሮች ናቸው የጋበዝኩበት፣ 3ቱንም በአንድ ላይ ምክንያት አለኝ። በመጀመሪያ እንግዲህ ራሳቸውን ያስተዋውቁኛል፣ ወደ እነሱ ልምራችሁ። ስሜ ፍጹም ትግስቱ፣ ፋሽን ዲዛይነር ነኝ እና የ3ኛ ዓመት ሐዋሳ ዩኒቨርሲቲ ተማሪ። ስሜ ዮናል መርጋ ይባላል። ስሜ ነው የምጠቀመው ለብራንዴ፣ ዮናል መርጋ ይባላል። የተማርኩት አርኪቴክቸር ነው፣ ፋሽን ላይ ነው የምሰራው። ስሜ ቤተልሔም አበበ ይባላል። ኤሌክትሪካል ኢንጂነሪንግ ተመራቂ ነኝ፣ ከ5 ኪሎ አዲስ አበባ ዩኒቨርሲቲ። ኦኬ፣ እንግዲህ የ3ታችሁንም የጋበዝኩበት ምክንያት አለኝ። በመጀመሪያ ወደዛ ከማምራቴ በፊት እስቲ ስለ ራሳችሁ ትንሽ ማወቅ ስለምፈልግ ኦዲየንስም ማወቅ ስለሚፈልግ እስቲ። ፋሽን መስራት የጀመርኩት 9ኛ ክፍል እያለሁ ነው። ቤት እናቴ ትሰራ ነበረ ቦርሳዎች እና የአገር ባህል ልብስ። ከዛን ጊዜ ጀምሮ የምለብሰው ራሱ የሰራሁት ልብስ ነው ከ9ኛ ክፍል ጀምሮ እና ዩኒቨርሲቲ ሲሄድ ግን ቴክስታይል ነበር ፋሽን ነበር መማር የምፈልገው፣ ግን የተመደብኩት ሌላ ፊልድ ነበረ እና ራሴን እያስተማርኩኝ ቲቶሪያሎችን እየወሰድኩኝ ፋሽን ዲዛይነር። እኔ እንደውም ስሰማ ልጅ ሆና እናትሽ ነበረች ዲዛይነር እንደውም አይደለ? ከዛ በኋላ ከእናትሽ በኋላ ነው ወደ ራስሽ ያመጣሽው። ከዛ ደግሞ ለራስሽ ስትሰሪ ነው እንደውም ወደ ፋሽን ዲዛይኒንግ የገባችሁ የሚልም ነገር ሰማሁ። እውነት ነው? ቤት እናት ትሰራለች። የእሷን እኔ ሞዲፋይ አደርገዋለሁ ማለት አሻሽለዋለሁ፣ አሻሽ እየሰራው ነበረ። ከዛ በኋላ ግን ሙሉ የራሴን ልብሶች ራሴ መስራት ጀመርኩኝ። ራሴ መስፋት እና ለጓደኞችም ራሴ እየሰራው እሰጣቸው ነበረ ያለምንም ክፍያ መጀመሪያ ላይ። ከዛ በኋላ ግን ሞር ወደ ፋሽኑ አዘነበልኩ ማለት ነው። ዩኒል አርክቴክቸር ነው የተማርከው አይደል? አርክቴክቸር ያ ሁለቱም አርት ናቸው። እንዴት ታዲያ ወደ ፋሽን ኢንዱስትሪ ተቀላቀልክ? ሲጀምር ፋሽን ስኩል ነበር መግባት የምፈልገው። ልክ ሀይ ስኩል እንደጨረስኩኝ በዩኒቨርሲቲ ስታንዳርድ የለም ነበረ ፋሽን ስኩል። ከፋሽን ጋር የሚመሳሰለው አርክቴክቸር ነው፣ ህንፃ ዲዛይን ማድረግ። ተመሳሳይ የፋሽን ኤሌመንቶች ነው የምትጠቀሚ የሆነ ዲዛይን ስታደርጊ። እሱም መረጥኩኝ ወደ መማር። እንዴት ነው ከዛ በኋላ ቆይታ የልጅነት ቆይታና እንዲሁም ደግሞ ወደ አሁን ያለው የፋሽኑ ስራ ላይም ይበልጥ ለመግባት ያስቻለን ነገር ምንድን ነው? ልጅ ሆኜ በጣም ፋሽን የምትወድ አክስት ነበረች። በጣም ትዘንጥ ነበር፣ በጣም ከሚገርመው በላይ እና አደንቃት ነበረ። ከዛ በሷ ምክንያት ስዕሎች መሳል ጀመርኩኝ፣ ፔንት ማድረግ ጀመርኩ። መጨረሻ ላይ ያው ፋሽን ዲዛይነር ሆኛለሁ። እኔ ኤሌክትሪካል ኢንጂኒሪንግ ነው የተማርኩት። ማት ፊዚክስ ደስ ይለኛል፣ ቻሌንጅ እወዳለሁ። ከዛ በኋላ ግን ያው ብዙ ጊዜ እኛ ሀገር ሱቅ ስትሄጂ ልብስ ለመግዛት ወፈር ካልሽ ላንቺ የሚሆን የለም ይባላል። ስለዚህ ለዚህ ሶሉሽን ምንድን ነው ብዬ ሳስብ ራሴ ብሰራ ወሰንኩ። በዛ ነው ለእኔ የጀመረው። እኔ ፋሽን ዲዛይነር ነኝ ከማለት አርቲስት ነኝ ማለት እመርጣለሁ። ቢካዝ ፖች ግጥም እሰራለሁ፣ አንዳንዴ ፐርፎርም አደርጋለሁ ላይፍ። ስለዚህ ፋሽን ለእኔ አርት እሱም እንዳለ ሆኖ ፋይናንሻል ፍሪደም መሆነኝ ነፃነቴን ፋይናንሻል ነፃነቴን በፋሽን ነው ያገኘሁት። ለእኔ ኢንዲፐንደንት መሆን የምፈልግ ሴት ነኝ። ስለዚህ ፋሽን ለእኔ ኢንዲፐንደንሴን ሰጠኝ ማለት ነው። እንግዲህ የተማርሽው የተራራቀ አክቹዋሊ ኤሌክትሪካል ኢንጂኒሪንግ እየተማርኩኝ 5 ኪሎ እየነበርኩኝ ነው ፋሽን ውስጥ የገባሁትኝ። ፋሽን ክላስ የወሰድኩት ከአንድ አመት በፊት ነው ኮሌጅ የገባሁትኝ፣ ፋሽን ኮሌጅ። በእኔ ልብሶች የዘውድ ልብስ ሰው ሲለብስ ኮንፊደንስ፣ ነፃነት፣ ስልጣን፣ ፓወር እንዲሰማሽ እፈልጋለሁ።
አንድነታችንን ለማሳየት ነው ዘውድ ያለው ሪፕሬዘንት ያደረገው። ሀገርኛ ስምም ነው ደስ ይላል። እንግዲህ ሶስታችሁንም ያገናኛችሁ አንድ ነገር አለን የሚጋበዝኩበት ምክንያት አለኝ። ብሪቲሽ ካውንስል ባዘጋጀው ኢትዮጵያን ወክላችሁ የፈጠራ ፋሽን ዲዛይነሮች በመባል ኢትዮጵያን ወክላችሁ ኬንያ ሀገር ሄዳችሁ ነበር። እስኪ ደግሞ ስለሱ አውሩልኝ። እንዴት እድሉንስ አገኛችሁት? ኦኬ፣ እድሉን ያገኘሁት እኔ አዋሳ ኢንተርፕሪነርሺፕ ስልጠና ሰጥቼ ነበረ እና እዛ ነው የነገሩኝ። ደን አፕላይ አረኩኝ እና አፕላይ አረጉት 1400 ሰው ወደዛ ሰው ያን ያህል ሰው ነው አፕላይ አረገው እና እኛ አለፍንና ሄድን ማለት ነው። ስንት ነው? 5 ነን። 4 ፋሽን ዲዛይነር እና 1 ፊልም ሜከር ነበር። 1 ፊልም ሜከር ነበር እና ኢስት አፍሪካ ከኢስት አፍሪካ ከተወጣጡ ሀገሮች ጋር ነው። ያ እድሉን ያገኘሁት ኢንተርኔት ላይ ነው። ብሩክ ክለብ የሚባል ፔጅ ነበረ። ብሩክ ክለብ የሚባል ፔጅ አለ። እዛ ላይ ብዙ ጊዜ እንደዚህ አይነት ነገሮች ፖስት ያደርጋሉ። በዛ ነው ቻንሱን ያገኘ ነው። እንዴት ነበር እዛ ያለው ታዲያ አቀባበልን እንዴት አገኛችሁት? በጣም ደስ ይል ነበር። የመጀመሪያችሁ ነው አይደለ? አዎ፣ ደስ ይል ነበር። ሰው ተቀባዮች ናቸው። በጣም ሀገራችንን ጥለን እንደሄድን አልተሰማንም። ሁለተኛ ቤታችንን ያገኘን ያህል ነው የተሰማን አይደለ? አዎ፣ ያን ያህል ነበረ። እዛ የነበረው ከነሱ ዲዛይነሮች ጋርስ ምን የተማራችሁት ነገር አለ? ራሳችሁን ዞር ብላችሁ ያያችሁበት ነገርስ ምንድን ነው ያለው? አክቹሊ እንትን ትሬኒንጉን ስንወስድ የነበረው ፋሽን ዲዛይነር ብቻ አይደለም፣ ኢቨን ፕላነሮች ነበሩ፣ ራይተሮች ነበሩ፣ ፎቶግራፈሮች ነበሩ እና አንድ ላይ ነው ስልጠናውን ስንወስድ የነበረው። እኔ ራሴ ቢዝነሴን ቫልዩ እንዳቀርጎኛል ስለ ቫልዩ በደንብ ቫልዩ ላይ እንድሰራ ምንድን ነው የሮዳስ ብራንድ ቫልዩ ከሌላው የሚለይበት ምንድን ነው እሱን ነው በደንብ ተምሬ የመጣሁት። እኔ ብዙ ጊዜ የምሰራው የሴቶችን ነው። ኢትዮጵያ ውስጥ ብዙ ጊዜ ሴቶች ቤት ነን እና ሴቶች ወጥተው ራሳቸውን ችለው እንዲኖሩ ነው እንፈልገው፣ ዲፔንደንት እንዲሆኑ አልፈልግም። እና ሴት ልጅ ስትሮንግ እንደሆነች የሚያሳይ ልብስ፣ ቆንጆ እንደሆነች የሚያሳይ ልብስ ነው። ቁንጅናዋን ፓወሯን የሚገልጽ አይነት ልብስ ነው ብዙ ጊዜ የምሰራው። ፓወሯን የሚገልጽ ምን አይነት ልብስ ነው? ቆንጆዎች ነን ሴቶች እና ያንን ውበት ማሳየት እፈልጋለሁ። ውበታችን የቱ ጋር እንዳለ ስፔሻል አበሻ ያ አበሻዎች እና ያንን የሚያሳይ ፕሪንት የሆኑ አሁን ለምሳሌ የለበስከው ጃኬት ላይ ፕሪንት አለው። አፍሮፊቸሪስቲክ የሚል ኮንሴፕት አለ። እሱን ኮንሴፕት ወደ እኛ ሀገር ማምጣት ነው። አፍሮፊቸሪስቲክ ማለት ይሄ ጥቁር ኮሚኒቲ፣ ዲያስፖራ ኮሚኒቲ አሜሪካን ውስጥ የሚኖሩት ባህላቸውን እንዳያጡ ባህላቸውን ከቴክኖሎጂ ጋር ሚክስ እያደረጉ የሚሰሩት የአርት ዘይቤ ነው። በሙዚቃ አለ፣ በፋሽን አለ፣ በፊሎሶፊ አለ። እሱን ፊሎሶፊ ወደ እኛ ሀገር አምጥተን ኢትዮ ፊውቸሪስቲክ በሚል ኮንሴፕት አዳፕት ልናደርገው ነው የፈለግነው። የምናደርገውም እሱን የድሮ ታሪኮቻችንን፣ የድሮ አለባበሳችንን፣ የተለያየ ባህሎች፣ የተለያየ ብሔረሰቦች አሉ፣ የእነሱን ብሔረሰብ ሉክ ወደ ሞደርን የሆነች ኢትዮጵያዊ አምጥተ ነው እሱን ማሳየት ነው። ወደፊት ያለው ኢትዮጵያዊ ከቴክኖሎጂ ጋር ምን ይመስላል የሚለውን በልብስ ወይ በፋሽን ወይ በጽሁፍ ለማሳየት ነው ሀሳባችን። ብዙ ዲዛይነሮች እንግዲህ የፈጠራ ባለሙያዎች አሉ። የፈጠራ ስራቸውን ወደ ቢዝነስ ለመቀየር የተለያዩ ተግዳሮቶች ሲገጥማቸው እናያለን። እናንተ ምን ገጠማችሁ? 5 ዓመት ኤሌክትሪካል ኢንጂነሪንግ ተምረሽ እንዴት ነው ልብስ እየሰፋሽ ነው የሚል አሁን ድረስ 2 ዓመት ሆነ። ቤተሰብ ይደውላል፣ እንዴት ነው ልብስ ስፋት ምናምን። ከዛ ግን እንዳልኩሽ ፋይናንሻል ነፃነቴን በጣም የምወድ ሰው ነኝ። ስለዚህ ፋይናንሻል ፍሪደሙ ሲያዩት እያከበሩት መጣ ቢዝነሱን። ይሄ ነገር ኦኬ ልብስ መቅደድ ብቻ አይደለም ስራ ነው የሚለውን እያዩት መጡና አሁን እየተሻሻለ ይሁን አሁን ይሻላል። ለእኔ ትልቅ ቻሌንጅ የነበረው መጀመሪያ ላይ ቤተሰብ ነው። ቤተሰብ ከሆነ አርክቴክቸር ዲፓርትመንት መተሽ ጨርቅ ቀዳለው ሲያቸው አይገባቸውም ለእኛ ሀገር። ትልቁ ቻሌንጅ እሱ ነው። ሁለተኛው እንትን ነበረ ኢኮኖሚካሊ። አንድ ነገር መስራት ፈልገሽ እንደፈለግሽ ላሰሪ ትችላለሽ። ብሩ ያስፈልገሻል ወይ ኢንቨስተር ያስፈልጋል። እሱ ነበር ትልቁ ቻሌንጅ። የፋሽን የራስሽ የፋሽን መድረክ ማዘጋጀትሽ ነበረ አዋሳ ላይ ሰምቻለሁ። አዋሳ ላይ የመጀመሪያው ከለርስ ፎር ዩኒቲ ብለን አዋሳ ላይ የተፈጠረውን ነገር እናውቀዋለን። ዝም ዲዛይነር እንደ ዲዛይነር የሆነ አይዲያ ይዤ ነው እዛ አይዲያ ላይ መስራት የፈለግኩት እና ነገርኳቸው። ትሬኒንግ ለወሰዱ ልጆች አንድነታችንን የሚያሳይ እንበታተን እያልን ነው እየተጠያየቅን ነው እና አንድነታችንን የሚያሳይ ስራ እንስራ። ለምሳሌ የአማራው
ጉራጌው ውበቱ ነው፣ ጉራጌው ለወላይታ ውበቱ ነው እና አንድ ብንሆኑ አንድ ስንሆን ነው የሚያምርብን የሚል ኮንሰፕት የያዘ ለምሳሌ አንድ ሸሚዝ እጅግ ያለው ቁልፍ አለው ምናምን እና ሸሚዝ የሚባለው እንደዛ ነው። ትግሬ ቢጎድል ኢትዮጵያ ትጎላለች እና ሙሉ አንሆንም እና ያንን ኮንሰፕት የያዘ ለሰው እንደዚህ አይነት መልእክት የያዘ ልብሶች ነው ዲዛይን አድርጌ ያቀረብኩት እና ጓደኞቼ ደስ ይላል። እስቲ ያው እንግዲህ በዓል ቀን ላይ ነን ያለነው፣ የበዓል ሰሞን ላይ ነን ያለነው። የፊታችን ደግሞ ጥምቀትም ይመጣል። ወደ ኋላ ልመልሳችሁ፣ የልጅነት ቆይታችሁን በዓል ሲመጣ እንዴት ነው የምታሳልፉት? በተለይ ደግሞ ጥምቀት ሲመጣስ እንዴት ነው የምታሳልፉት? በዓል ሲመጣ እኔ ቤት ነው የማሳልፈው። ቤተሰቦች የሚከተሉት ሃይማኖት በዓልን አናከብርም። እኔ ብቻዬን ወንድምና እህት ስለሌለኝ ብቻዬን ስላደግኩኝ ከእናቴ ጋር ቤት ከዛ ግን አሁን ትንሽ ካደግኩኝ በኋላ ከጓደኞቼ ጋር አብሮ የማክበርም ኢትዮጵያዊ እንደሚያሳልፈው ባህል አብረን እናሳልፋለን። እንደዛ ነው ያሳለፍኩትኝ። አሁን ግን ሞር ከጓደኞቼ ጋር ነው ጊዜ የማሳልፈው። ሜይ ቢ ከቤት ላልወጣ እችላለሁ ወይ በዓል ከቤት አይወጣም። በዓል ከቤት አይወጣም። እሺ እንግዲህ እረፍት አድርገን ተመልሰን እንገናኛለን። ተመልካቾቻችን እየተከታተላችሁ የምትገኙት ኔናው ፋሽን ልዩ የበዓል ዝግጅታችንን ነው። ዛሬ እንግዲህ የበዓል እንግዶቼ በቅርቡ በብሪቲሽ ካውንስል ባዘጋጀው አንድ ድል ላይ ኢትዮጵያን ወክለው ኬንያ ሀገር ደርሰው የመጡ ባለሙያዎች ናቸው። እረፍት አድርገን እንመልሳለን። በያላችሁበት ደስ የሚል የበዓል ቆይታ ይሆንላችሁ። ትንሽ ጊዜ ቢሆንም አይተነዋል፣ ብዙ አይነት ባህል አውቀናል። ስለኛ ያላቸውን ስለ ኢትዮጵያ ያላቸውን አስተሳሰብ ቆንጆም አለ በጣም አው አንድ ሌላ ይሄ ሌላ ቀን ወሬ ይሆናል። ሌላ ቀን እንመለስ እናወራለን። ግን የሆነ የሰማነውም ታሪክ ነበር የተፈጠረ እና ስለ ሀገራችን እኛ በጣም ነው የደነገጥነው። እኛ እንደዛ ዋት ላይክ እኛን የማይወክሉ ገባሽ? አሁን እነዚህ ሰዎች በማወቃችን ነገርናቸው ስለኛ ሲመጡ እኛ እንደምንቀበላቸውና ብዙ ነገር እንደሚቀየር ነው አውርተናቸው የመጣነውና አንድ ላይ ተለያይተንም ብዙዎቹን በማውራታችን ነው መሰለኝ ይሄ የሚመጣው። እነሱም የኛን ኦፕን መሆናችንን አይተው ነገሩን ስለ ኢትዮጵያ ያላቸውን አስተያየት ያ ኢትዮጵያ ኃይለ ሥላሴ ያለ ራስታ ይወዱናል። ከዛ ግን ቀስ ቀስ ብለው ነገሩን ብዙ ያልተመቻቸውን ነገር ስለ ሀገራችን በጣም ከፍቶን ነበረ። እዚህ ጋርና አውራው ስለዚህ አብረን ነው አዝመን ሌላ ቀን እናወራሽ በጣም ከፍቶ እንደሆነም በጣም ስለከፋት ኔክስት ታይም እኔ ወደኛ ሀገር እንድትመጪ እኔ ነኝ የማረግሽ። እጋብዝሽ እና ኑሮ ሁሉ ነገር ሲመቸች እኔ ራሴ እጋብዝሽ አለው። ገጽታዋ እንደዛ አይደለም ብዬ የመከርኳት ልጅላ ነበረች። በጣም በጣም በትንሽ በጣም ከፍቶ ነበረ። ግን አይ ቲንክ ትንሽ ነገርም ቢሆን ትንሽ ቫሊዩ አዳርገን የመጣ ነው ብዬ አስባለሁ። እሷን ሁለቱን በማውራታችን ራሱ ከሁሉ ነገር ደግሞ ሞር ኮላቦሬት ለማድረግ ሀሳብ አለን ከብዙዎቹ ዲዛይነሮች ጋር። ወደዛ ሀገር ለመሄድም እንችላለን ወይ እነሱ ወደዚህ ይመጣሉ፣ ተጨባጭ የሆነ ስራ አብረናቸው ልንሰራ ፕላን አለን። ሲሆን ትልቁ ቤኔፊት ያገኘ ነው ይሄ ነው። እንግዲህ አሁን እናንተ ራሱ እድሉን አግኝታችኋል። አራት ዲዛይነሮች ናችሁ አይደለ? እድሉን ያገኛችሁት ሌሎችስ እንደናንተ እድሉን ለማግኘት ምን ማድረግ አለባቸው? ምን መማርስ አለባቸው ብላችሁ ታስባላችሁ? ምክንያቱም ቀላል አይደለም ብዙ ትምህርት አግኝታችሁ እንደምመጡ ተስፋ ስለማደርግ ማለት ነው። ቤትስ ካውንስል እራሱ የሚሰጠው ትሬኒንግ አለ ላይክ እኛ አፕላይ እንዳደረግ ነው እና ምንድነው እኛ ግሩፕ አለን። አሁን የኤድን ልጆች ግሩፕ አለ እና እዛ ግሩፕ ውስጥ የሚለቀቁት አፕሊኬሽኖች እኔ የራሴ ግሩፕ አለኝ ሮዳስ ፋሽን የሚል እና በእኔ ውስጥ ብዙ ዲዛይነሮች አሉ። ለእነሱ ፎርዋርድ አደረጋለሁ እነሱ አፕላይ እንዲያደረጉ ማለት ነው። እንደዛ ነው አሁን ለነሱ እያስተላለፍኩ ነው ያለሁት ይሄን ኦፖርቹኒቲ እንዲያገኙ። ከዛ ደግሞ ምንድነው ማስበው የኢትዮጵያን የፋሽን ኢንዱስትሪ ማሳደግ ነው። ስለዚህ እኔ አሁን የሆነ ነገር ሄጅ ተምሬ መጥቻለሁ። የሆነ ነገር ራሴ ቢዝነስ ላይም ዲዛይን ላይም አድም ማድረገው ነገር አለ። እኔ ብቻዬን በቂ አይደለም። እኔ ብቻዬን ከሰለጠንኩ፣ እኔ ብቻዬን ትምህርት ካገኘው ብቻዬን ነው መሆነው። አጠገቤ ያሉ ሰዎች ካላደጉ ብቻዬን ነው ለማስረዳትም ይከብዳል። ግን እንደዚህ አይነት ኦፖርቹኒቲዎች ሲኖሩ እኔም ተቀይሬበታለሁ። ስለዚህ ለሌሎች ሰዎች አንድ ሰው ሲቀየር ኢንቫይሮንመንቱንም መቀየር አለበት እና ለአዋሳ ላሉት ልጆች ልክ ይላቸዋለሁ። አሁን የመጣ አፕሊኬሽን ነበር እንደውም ከሶስት ቀን በፊት ለፋሽን ዲዛይነሮች ተብሎ እኔ ግሩፕ ላይ ላሉትም ልጆች ፖስት አድርጌያለሁ። ለማውቃቸውም ዲዛይነሮች እዚህ ላይ አፕላይ አድርጉ ብያለሁ እና አንድ ላይ ፋሽን ኢንዱስትሪ እናሳድጋለን ማለት ነው። ጥሩ እንግዲህ ከኬንያ ካሉ ዲዛይነሮቹ ጋር ወይም ከሌሎች ዲዛይነሮቹ ጋር ያላችሁ ግንኙነት እንዴት ነው? ዋትሳፕ የግሩፕ እንደከፈታችሁ በእርግጥ ሰምቻለሁ። ቀጠለ ወሬው ከዛ በኋላ
I think በዛ ካየሁት ነገር አንድ ላይ መስራት እና ደፋር መሆን እኔ አፕላይ ሳረግ እንደዚህ አይነት ነገር አልፈራም። የትም ሀገር ዩሮፕ አሜሪካ ቢሆን አይሆንም ነው የምትባዩ። ስለዚህ ኦፖርቹኒቲስ ታገኝ አፕላይ ማድረግ ነው። ምንም የሚመጣ ነገር የለም። እርስ በርስ ኮሚኒኬት ማድረግ። So fashion like ሁሉም ሰው የራሱ እይታ አለው። አሁን እሷ ዘውድ የራሷ እይታ አላት። ዮናይል የራሱ እይታ አለው። So እሱን ስትሰሪ ኳሊቲ በጣም አስፈላጊ ነገር ነው። ስትሰሪ ሰዎች ይፈራሉ። የሆነ ሰው ሀሳብ የሆነ ይወስድብኛል እንትና ሀሳብ የሆነ ይወስድብኛል የሚባል ፍራቻዎች አሉ። እሱ ነገር በጣም እስር ቤት ነው። ራሱን የቻለ ሰዎች ክሬቲቭ እንዳይሆኑ የሚያደርግ ራሱን የቻለ እስር ቤት ነው። ሰዎች ይውሰዱ፣ ችግር የለውም። ሌላ ይመጣል፣ ሌላ ሀሳብ ይመጣል እና ጥሩ ነው አይዲያ ሼር ማድረግ። ያንዱን ስራ ለአንዱ አሳይቶ ክሪቲሳይዝ መደራረግ ለትልቅ ደረጃ ያደርሳል ብዬ አስባለሁ። ያው አንዳንድ ጊዜ እኮ ያው ያንዱን አይዲያ አንዱ ስለሚወስደው ነው ቀድሞ ራሱ ገና ንድፍ በማውጣት ላይ ሳለ ነው አይደል አንዳንድ ጊዜ የሚወሰድባቸው። ግን እኮ አሁን ካሰብሹ ፋሽን ኢንዱስትሪ አዲስ ነገር ትጨምሪበት የሆነ ኤሌመንት ትጨምሪበታለሽ እንጂ እኔ ኪሞኖን አልፈጠርኩትኝም። የጃፓን ባህላዊ ልብሳቸው ነው። ዮናኤል ይሄን ኮት አልፈጠረው። ሜቢ ማቴሪያሉን መረጣው ከዛ ፕሪንቱን አይደንቲቲ ሰጠው እንጂ ድሮ ያለ ነው አሁንም ያለ ነው ወደፊትም የሚቀጥል ነገር ነው ፋሽን። ሶ ሚሰራረቅ ሳይሆን ኤሌመንት ምን ጨምርበት ነገር ነው። ስለዚህ አይ ሐሳቤን ተሰርቀኛለች የልብሴ ፋብሪክ ይሰረቅብኛል ሸማኔ ይሰረቅብኛል ብሎ ምን ፈራራው ነገር ምን ደባበቀው ነገር እየጠፋ ነው። ስለዚህ ያደገ ነው ያሰባል። አንዳንድ ነገሮች ሲፈልጉ ከትንንሽ ሀገሮች ነው የሚወስዱት አይደል? ስለዚህ እንትናችንም ልብሳችንም ወደፊት ነጉጂ ምናምን ለብሰውት እሱ ነገር ነው። የምን ኮሌክሽን ሉዊ ቨታን ኮሌክሽን ላይ የማሳይ ሹካ ላይ ማሳይ ናይሮቢ ኬንያ ውስጥ የሚለብሱት ፎጣቸው ማለት ነው። ሙሉ ኮሌክሽን ሉዊ ቨታን አይ ቲንክ ኢትስ እርግጠኛ አይደለም የትኛው ብራንድ እንደሆነ ግን ሙሉ ኮሌክሽን ተሰርቶበት ኬንያ ሳይሆን የነሱ ሆኖ ማለት ነው የቀረበው። ሶ እኛም በደንብ ካልያዝነውና በመካል ሰራንበት ወይ እንዳይገባ ካልከለከለው በስተቀር የኛም የነሱ ሆኖ ሊቀርብ ነው ማለት ነው። እንደ ጤፋችን ያው ልትወሰድ ምን መደረግ አለበት? ምን ታዘባችኋል እናንተ በዚህ ላይ? የሚያመጣው ነገር አለ። አሁን ለምሳሌ ያበሻ ልብስ በጣም ውድ ነው። ሁሉም ሰው አፎርድ አያረግ መግዛት አይችልም። ሶ እሱን ይቀንሳል። አሁን ሌላው መግዛት የማይችለው ሰው እንዲገዛ ያደርጋል። እኛ ኢትዮጵያኖች ለምን በእንደዚህ አይነት ሐሳብ አናመጣም? ላይክ መግዛት የማይችለው ሰው እንዴት አድርጎ ያበሻ ልብስ በደም ጥለት ያለው እንዴት መልበስ ይችላል? ወይ ጥልፍ ሲሰራ በጣም በሰው እጅ ነው የሚሰራውና ጊዜ ይፈጃል። ጊዜ እንዳይፈጅ አድርገን ማሽኖች ለምን ግን አሁን በማሽን ተጀምሯል እኮ በማሽን ጥልፍ ተጀምሯል። አዎ በማሽን ጥልፍ ይሰራል። እንደዛ ያረግን እነሱን ማስወጣት አለብን ብዬ ነው ማስበው። እኛ ራሳችን አዳዲስ ቴክኒኮች አዳዲስ ሐሳቦች እያመጣን እንሰራበት ሁሉም ሰው አድሬስ የምናደርግበት መንገድ መፍጠር አለብን። እውነት ነው። ጥሩ ብላችኋል። ለምሳሌ ህንዶች የራሳቸውን አልባሳት ሁልጊዜ የሚለብሱት በማሽን ስለሚሰሩ ነው። የሽመናውን ስራ ይቼው ከኛ ሀገር ጋር አንድ ላይ አድርጌ ፕሮግራም ሰርቼ ነበር እና እነሱ በማሽን ነው የሚሰሩት። ስለዚህ በጣም ቀልጣፋ አድርጎ ፈጣን ስለሚያደርግላቸው ምንጊዜም በተለያዩ ፕሮግራም የራሳቸውን አልባሳት የሚለብሱበት በዛ ምክንያት ነው ብዬ አስባለሁ። ሌላው ደግሞ የማቴሪያል ችግርም ነው አይደለም። ሌላ ሀገር ራሳቸው ሀገር የሚመረተው ማቴሪያል ርካሽ ነው እና እንትን ሸማኔዎች የሚሸምኑበት ማቴሪያል ሞደርናይዝ አይደለም። ምክንያቱም አይተሽ ከሆነ ሸማኔዎች ሲሸምኑ በእግራቸው ነው። ብዙም ሰው ደግሞ እንዲያገኘ አክሰስ የለም፣ ቀላልም አይደለም። ያ ነው እና ያንን ነገር ቫልዩ አለው ባይ ዘ ወይ እንደዛ መስራታቸው ሁላ ክብደት ይሰጠዋል። በእጅ መስራታቸው አንዱ ነው ወደዋለሁ እሱን። እሺ ግን አክሰሰብል ላይ ሆኖ ግን ሁሉም ሰው ሁሉም ኢትዮጵያዊ ይለብሳል መልበስ አይችልም። አዎ ኢትዮጵያዊ ሆኖ ያንን ነገር መግዛት አይችልም። ግን ሌላው ሀገር የራሳቸው የሚመረተው ነገር ርካሽ ነው። ኢትዮጵያ ውስጥ ደግሞ ኢትዮጵያ መረተች ማለት መነኑ ውድ ነው። ጥያቄያችንን እንግዲህ እያገባደድን ነው። ቆንጆ ይባል ቆይታናል። ወዳችሁ ጠላል ወደ ኬንያ ሀገር የታጭታችሁ ሄዳችሁት የፊልምና የፋሽን ነው። ሌሎችም የሙያ ዘርፎች ነበር እዛ ነበር። ከሌሎች ሀገሮች ከኢስት አፍሪካ ከሌላ ሀገሮች የመጡ ነበሩ። ፎቶግራፈር ነበረ፣ ጸሐፊዎች ነበሩ። ወርክሾፑ በአጠቃላይ ኢንተንስ ነበረ። እኛ በቃ ያ ወርክሾፕ ልንወስድ ነው ብለን ነበር ሄድ ነው። በጣም ስትሪክት ናቸው። ሰዓት ላይ ቀልድ አይቀልዱ። ሰዎች ተዋውቀናል። ምን ያህል ራሳቸውን ኤክስፕረስ ለማድረግ ነፃነት አላቸው። እሱን ስናይ ትንሽ ቀንተን ነበረ።
እንግዲህ ከእናንተ ጋር አብረው የተጓዙ አንዷ ኤግላ ዲዛይን አት አይደለ? ኤግላ የስራ ባልደረባዬ ነች። አልተመቻትም ዛሬ በጣም ቢዚ ሆናለች። አንደኛው ደግሞ በፊልም ሜከሩ ቢኒያም ተፈራ ነበረ። እስኪ በመጨረሻ ማስተላለፍ የምትፈልጉት ነገር ካለ በዛውም ልሰናብታችሁ። እሺ፣ ለመላው ኢትዮጵያ ሕዝብ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን። እና ናሁ ቴሌቪዥን ናሁ ፋሽን አዲስ ዓለም እንደዚህ የበዓል ፕሮግራም ስለጋበሽኝ እጅግ አድርጌ አመሰግናለሁ። እናቴ አቢና ገነት በጣም አመሰግናለሁ፣ ሁሌም ከጎኔ ናቸው። ሚኪ ጓደኛዬ ከጎኔ ነው እና ብዙ ጓደኞች አሉኝ። ዶሪ ዲዛይነሮች አሉ ሰፖርት የሚያደርጉኝ፣ አዋሳ ላይ በደንብ የፋሽን ኢንዱስትሪ እንዲነቃቃ የሚያደርጉ ልጆች አሉ። ሶ እንደኛ አርቲስት የሆኑ ዲዛይነር የሆኑ ሰዎች የሚፈልጉትን ነገር ለማሳካት ወደኋላ እንዳይሉ፣ አንዳንዴ ትንሽ ካልቸራችን አርት ውስጥ ሊሚት ያደርገናል፣ ይይዘናል፣ የፈለግነውን ነገር ለማድረግ ይከብዳል አንዳንዴ። እንሶ የምለው የራሳችሁን ባህልና ካልቸር ከመፍጠር ወደኋላ እንዳትሉ፣ መስራት የምፈልጉትን ነገር ስሩ ነው የምለው። አዘር ቲንግ ሌላው ነገር ማናጀሪ አናቶሊ ቡልት ይባላል፣ እሱም ማመስገን እፈልጋለሁ በጣም አክስቴን እንዲሁ የምትረዳኝ እሷ ነች በብዛት አመሰግናታለሁ። እና ብዙ ጓደኞች እና አብረውኝ የሚሰሩ ግሩፕ አለኝ አብረው የሚሰሩ እነሱንም በጣም ነው የማመሰግነው። ለመላ ኢትዮጵያ ሕዝብ እንኳን አደረሳችሁ ላለው ሰፖርት ሲስተሜ ማለት በጣም ሙሉ ካስተመሮቼ፣ ቤተሰቦቼ፣ አብረው የሚሰሩ ሰዎች፣ የኢትዮጵያ ሕዝብ የአለም ሕዝብ ነው እንጂ ሙሉ ካስተመሮቼ ያልኩሽ እነሱ ማመስገን ፈልጋለሁ። እንኳን ለበዓሉ በሰላም አደረሰን። ተመልካቾቻችን በዛሬ የናሁ ፋሽን ዝግጅት ላይ እንግዲህ ኢትዮጵያን ወክለው በብሪቲሽ ካውንስል ወደ ኬንያ ሀገር የሄዱ የፈጠራ የፋሽን ባለሙያዎች ጋር ቆንጆ ቆይታ አድርጌ ነበር። የዛሬው የናሁ ፋሽን ዝግጅቴ ይህንን ይመስላል። ከመላው የካሜራ ባለሙያዎች ጋር በመሆን አዲስ አለም አባቡ ፕሮግራሙን አዘጋጅቼ አቅርቤው ነበር። ቀለል ያለ ሜካፕ አዲስ ሜካፕ ስቱዲዮ እና ሮዳስ ፋሽን ከልብ አመሰግናለሁ። የሳምንት ሰው ይበለን። ቻው።